ਨੂੰ ਫੈਲੇ ਇਸ ਕੰਮ ਤੋਂ ਸੰਤੇਸ ਬਨੋਸ਼ ਕਰ ਇਹ ਹੋ ਲੋਹਿਸ ਮੇਂ ਮੇਂ ਵਸ ਡੋ ਨਾਉ ਨੋ ਲਾਂਡੂ ਬੈਤ ਸਭ ਮਲੋ ਨੋ ਅੰਡੂ ਕਾਪੀ ਆਰਗੋ ਮਿਸਾ ਮਿਤਾ ਕੰਮਤ ਮਾਨ ਸ਼ਹਲਨ ਆਵੇਤ ਇਸਤੇ ਆਮਚੇ ਫਾਈਲ ਨੂੰ ਸੈਸ਼ਨ ਹੈ ਇਹ ਹੱਦ ਸੁਭਾਨ ਨੋ ਆ ਇਸ਼ ወረቀቱ ሌላ ነው ማለት እዚህ ጋር ምለው ሌላ ነው ምን አይነት አስተራ ነው ተራሉ ወይ ነው ህዝቡ እንደ ግቡ ጤና ይስጥልኝ። ጤና ይስጥልኝ። ፋይሌ ወርሶ መጥቷል መሰለኝ። ፋይሌ? አዎ። ማን ነው ስሙ? አቶ ዳኒ። አቶ ዳኒ። አቶ ዳኒ ምን ይልም እዚህ? ገና ሳታይ ነው የለም ብለህ? ገና ሳታጥባል። እና ምን የሚያረክ ነው ያለው? ያ አይደለም እንዴ? ከዚህ በፊትም መጥቼ ነበር እንደዚህ ብለህ ነው ያመለስከኝ? ዛሬ ሶስተኛ ቀን ነው። ምን አስበህ ነው? አንተ ችግር አለብህ እንዴ? ስለምን እና አዲስ እዚህ ቢሮ ውስጥ አዲስ ሾት ሾሚ ነው? ከዚህ በፊት ምን አመጣህ? ተመሳሳይ ፊት ነው የምታየው ማለት ነው እዚህ ቢሮ ውስጥ አንተ? እኔ አንተ ነው ያየው። ይኸውልህ አዳምጠኝ። ከታች እስከ ላይ ጉዳይ አልባል። እዚህ ጋር መጣህ እንደማነቆ ግትር አድርጋት ያስ። ከታች እስከ ላይ ከላይ እስከ ታች ለምን አልቅም ጉዳይ? አሰራሩ ነው አንተ የምትጥሰው። አንተ ማን? አንተ ነህ ቀደም የምታወጣው? ነው አንተ ነህ አሰራሩ ለኔ የምትነግረኝ? ይኸውልህ እኔ በፍቅር እየጠየቅኩ ነው። በሰጣኝ ስጠኝ። እንደውም አንድ ደረሰኞ የከፈልኩበት አለ። ከፈለግ ደረሰኞን ላሳይ ይችላል። ምንድን ነው የምታሻፍደው? መንጃ ፈቃድ ያውጣ። ያዝኩ መስሎኛል። ቆይስ ሲራ ነው ቀልድ ነው ያዝከው? እሺ። አይ እጄ ላይ ያለ መስሎኝ ነበር። አላውቅም። ስማ እኔ አማራ ማለት ነው። የእንዳንተ አይነት ሰባት አመስርቼ አባራለሁ ከፈለክ። አንተ ለኔ አሁን አንተ በጣም ቦርሳ አውጥተህ ማሻፋት ነው? አይ እንደዛ ስቤ እንዝባል። በገንዘብ ጭንቅላቴ አጥበህ የመጣው እኔን ትልትል ነበር? አይ በገንዘብ እርሶ ለምን ያታል? መንጃ ፍቃድ ስማ፣ አንተ የምትይዘው እኮ ስማ፣ ተሽከርካሪ የምትይዘው ተሽከርካሪ ያንተ ነፍስ ጅብ ነህ አንተ። ለነገሩ ነፍስ ያንተ አያስፈልግም። አንዳንዴ ያው ያውቁት ለኔ ነገር ያለ ነው። ልክ ነው ያለ ነው። ምንድን ነው እኔ ምናምን መቀጣት ያለብኝ እቀጣለሁ፣ ችግር የለውም። እውነት? አረ እግዚአብሔር ይቅጣ። ሄደ አንተ እንዴ? እግዚአብሔር ማ ይቀጣኝ? ሄደ አንተ እሱ ቁጦኝ። ቤታች ወርዳ ወራ እንዳታጋጭ ገታ ላይ ተምጣ። አንተ ራብ በጠዋቱ ጦስ ነው። ስማ እዚህ መንጃ ፈቃድ አሁን አንድ ነገር ልንገርህ። እኔ አማራው አልሸውድም አልሸውድም። ትሰማላለም እዚህ አሁን እንደው አሪፍ ሰዓት ነው መጣው። እዚህ ኮምፒውተር ውስጥ ያለው በሽታ እያጸዳው ያለ ነው አንተ መጣው። አንዳይ ነው ባረስ አንተ ነህ እንዴ? አረጋጋ ያው ጥርስ በልቶንም ዛሬ መጣ። እርሶ እንዴ ያላችሁ እኮ ነው የሰው ነፍስ የምትቀጥፉ። ከዚህ በፊት እኮ አግኝቼዋለሁ እርሶ። እንዴ ምን ነው እንዴ? ዛሬ ሌላ ሰው ነው ቢዮ ሰው። ለዛሬ ሰው ማይቀር ነገር የለም። አምሽተናል። አረ በቀደም ታብራን ምን አወሩን? ቆብሎኑን ባለፈው እንደዚህ አወሩኝ። ማ እርሶ እኔ ዛሬ ምን ነው እንደዚህ ተቀየሩብኝ? እኔ እኮ አሁን እኮ እሱ ነው የሚያስቀኝና የእሱ መቀየር በጣም ደግ አብረን አምሽተናል። አይ አደረን እንደ ቢሮ ሲሆን ሌላ ሰው ነው እንደርሱ። እውነት? ለምን ነው የነበሩትን ካራክተር የቀየሩብኝ? ባለፈው የነበረንን ጥሩ ጊዜ ነበር። ይሰማል? ጥሩ ምሽት ነበረን አይደል? እኔ እኔ ምን ሁለተኛ ቀብድ ሰጥቻለሁ አይደል? ምን አሁን አዲስ ነገር ተገኘ ወይ? ገንዘብ ጨምር ከሆነ ገንዘብ ልጨምር። እኔ ምን ብቻ ነው ታሮ? እኔ ከማጋውራ ከርሶ ጋር ነው ያለው። አንተ ብቻ ነው ውስጥ ሰው አለ አንተ ውስጥ? እሺ ቅርታ፣ ግን ከማክበር አንፃር ነው እርሶ ያልኩት። እሺ አንተ ልበልና ልጥራህና አንተ እንትኔ ያጥባጣስ ህርጋዙ አንተ ውጣ ይል ከዚህ አሙሮ ውጣ። ይኸውልህ በፍቅር እናድርገው። ቅላት እንዳላስ ነው ውጣ ከዚህ ቤት። አንተ ብቻ ከጉዳይ እኮ ከታች እስከ ላይ አልቆልኛል። አንተ በተ እየመጣ በዚህ አትያዝ። ፋይ ጉዳይ ከታች እስከ ላይ አልቋል አልቋል። አንተ ከዚህ መጣ እንቀጣጥቁ ማለት ነው። አሁን አንድ ነገር ልንገር። ጥሩ አውጣ። ምንም አትንገረኝ። ይኸውልህ አንተ ውጣ። እኔ በፍቅር ነው እየጠየቅኩ። እሺ ሄደ ፍቅር አቤት አባት አቃል ውጣ አንተ። ይኸውልህ በፍቅር ማጨረስልኝ ከሆነ በዚህ ጉዳይ ላይ ችግር የለብኝም እኔ። ይኸውልህ መቅጠፍ ለምዳን። አይ መቅጠፍ አለ ኮሮና ቫይረስ ቀጥለ አንተ ነህ። ይኸውልህ ውጣ አሁን። እሺ እኔ አሁን ልስማማ። የሰውል ቅለት በኋላ በራስ ወርዳት ውጣ ከዚህ ብሎ እንደዚህ ስንጫጫ ጸሐፊ ትሰማለች። ስለዚህ ለአንተም ጥሩ አይደለም። ምን ፈለክ? ይኸውልህ አንተ ምን ፈለክ? ጨርሰህ ስጠኝ። ምኑ ፈረመ? አረ በለው ተጠይቅ። ጨርሰህ ሂድ ውጣ ከዚህ ፈርመስ ጠይቅ። እውነት? አይ ናንከ ባሪ ባንተ
na ejje way qorta yasna farma inde anta qayyara alle lemin hasabu qayyara alle atwata man mindinu yefelleku wuta ene yefellekut indanta net bashtanya cinqlat edo mattatab yallebat yutwa yolle bezi begurbet bemenamen betelila neger yedallu kalk kante yebelata chen yalle yiswa che mana che anta mana che che mana anta malati taragaqta adda ene che adam dey koy ne chaalu kanta ahun mindinno satay yalla satay alsatim lemin alsatim mikniyatus mikniyatu yellem alsatim enet mikniyat saynor hede sile magbar wuch anta yanesawne sile magbar bemagbar sile magbar tabike ne mettawut ma sile temalalasu teko sile magbar yatabek ede memalalasi malalasi malde madiyalin yol milton wota ide hede ta kabiro sama hede ndata menome anta bro no sara uchar አንቺም ባለበትሽምና መሰሎችሽ መጀመር መንጀከር ከመስታችሁ ፍጭ እንግላታችሁ ላባጆ ገብተሽ ታጠብ ወጪ ምንድን ነው ሄጆት መናሽ አረ ፕሊስ በእናት ተረጋጋ አንቺ ወጪ እዛ ፕሊስሽ ነው ተሽፈልግ ኦ ማይ ጋድ እሺ ስራ ታብስ ወጪ ተረዳኝም ፕሊስ ወጪ ከዚህ ቢሮ አንቺ ወጪ በየሻል ሄጂ ሄጂ ባይ ምንም ተይ ባለብ እንዴት ነው የምትሆነው በእናታችሁ ሌላ ነገር ሲቅ በሰው ህይወት ላይ ቀልዳል በሰው ህይወት ላይ ቀልድ ይቀልዳል ማነ እነነ እና ባሩ ለተቀርጥ ነው እንዴ ሰላም ነው አውራ ደም ሰላም ነው ምን ሰላም አለ እንደናንተ ማባርሰብ ያለ ምን ሰላም አለ ምንድነው ደሞ እዴ ምንድነው ደሞ አትበል ጤነኛት መስል አንተ ራስ እሺ ምንድነው ጉዳይ አንተ ምን ፈለክ እኔ ፋይል እዚህ አስገብቼ ነበር ምን ማለት ፋይል ነው ፋይል መንጀብ ቀድል ማውጣት የሱቱ መንጀብ ቀድል ማውጣት ፋይል ያስገብቼ ነበር እሺ እና አሁን ከሩቅ ቦታ ስለመጣው ፋይሉ ለመጋልባት ነው አጥ ፋይላቹ ገብቷል ፋይላቹ ቆይቷል አሁን እንጃፍ ከል ተታውጡ አይደለም ፋይላቹ ገብቷል ግን ደግሞ ፋይሉን ሳጣር የተደራጀ ፋይል ይላክ ገብቷል አ ሷም በገንዘባ ነው ተታውጡ አመጣችሁ አንተም እንደዛው ስለዚህ ቆይቻለሁ ነው ገብቷል ሚሊዮንም ይመጣው እንደዛ ነው አንደኛ ስነ መግባር ይላክ ፋይላቹ ነው ነባለው ካድኔ አዲስ ተሻሚ ነኝ እዚህ ቢሮ ዋና አንተ ነው ማለት ስለዚህ ምታወሩ ነገር በቃ ከስነ መግባር ውጪ ሆነን ያትል ማውጣው አሃ ተጣ እዚህ ቆማሎ እዚህ አድራሉ እንዴ በቃ ይሄ ድልብስ ከባት ደውልና አምጣና እዚህ ታጥራለህ እሺ ሄደ ሽራንድ ሄርታ አሮ እሮ ታበናት እኔ ታላይ ነኝ ምን ያርጋ ወጣይ እባክህ እ